ዮሐንስ ወንጌል ምዕራፍ 3 ከቁጥር 18 በርሱ በሚያምን አይፈረድበትም በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ከ16 ልጀምር በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በርሱ በሚያምን አይፈረድበትም በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል አሜን በሉ ስላመናችሁ አሜን በሉ ያላመነ ካለ ይህንን ድንቅ የሆነውን ኢየሱስን እንዲቀበል ግብዣችን ነው የሁልጊዜም ነው የእግዚአብሔር ስም የተባረከ ይሁን እግዚአብሔር አባታችን ለኛ ያለውን ታላቁን ፍቅር የገለጠው የሆነ ሰዎች ሊያገኙ በሚችሉት ነገር ለኛ ያንን በመስጠት አይደለም ፍቅሩን የገለጠው እግዚአብሔር ያለው በውስጡ ያለውን ትልቁን ፍቅር የገለጠልን ውድ የሆነውን ልጁን ኢየሱስ ክርስቶስን በመስጠት ነው ለዚህ ምሳሌ 3 ከቁጥር 19 ላይ እንደዚህ ይላል እግዚአብሔር በጥበቡ ምድርን መሰረተ በማስተዋሉ ሰማያትን አጸና በእውቀቱ ቀላያት ተቀደዱ እያለ ወደ ታች ይቀጥላል አንደኛ ቆሮንቶስ ጋር ስንመጣ ደግሞ እንደዚህ ይላል ዓለም ባላት ጥበብ ዓለም ባላት እውቀት ብዙ ነገር ማወቅ ይችላልች ያ ብቻ ሳይሆን አላዋቂዎችን ሁሉ አሳውቃለች እውቀት ሰጣለች ነገር ግን ዓለም ባላት እውቀትና ጥበብ ያላወቀችው የእግዚአብሔር ክንድ የሆነውን ኢየሱስን ነው ስለዚህ እግዚአብሔር ቃል ሲናገር እንደዚህ ይላል በስብከት ሞኝነት ላመንለኛ የበረው የእግዚአብሔር ክንድ ነው ሃሌሉያ እግዚአብሔር መልካምነቱን ፈጽሞ ገልጦልናል ነገ ገልጣለው የተባለ ከእግዚአብሔር ዘንድ የምንጠብቀው መልካምነት የለም ለኛ ኢየሱስን ሲገልጥ ከኢየሱስ ጋር ሁሉ ነገሩን ገልጦልናል ሃሌሉያ እጆቻችንን ከፍ አድርገን እኔ ተባርኬያለሁ እንላለን እስቲ አራ ድምጻችሁ ውስ ነው እንደገና እጆቻችሁን ከፍ አድርጉና እኔ ተባርኬያለሁ በሉ እርግጠኛ ነኝ ከዚህ በላይ ማለት ይችላልላችሁ እኔ ተባርኬያለሁ በሉ በእውነት ደስ ስትሉ እንደገና እኔ ተባርኬያለሁ በሉ ምክንያቱም ዓለም ልትከሳችሁ አትችልም ለዓለም ኢየሱስ ላይኖራት ይችላል የላትም ሲጀመር በእውቀት ለፈለገ ኢየሱስ አይገኝም በትምህርት ለፈለገ ኢየሱስ አይገኝም ባለው ባፍቱ ለፈለገ ኢየሱስ አይገኝም ጠንቋይ ቤት ለሄደ ኢየሱስ አይገኝም አብ ጋለ ተጠጋ በስሙ ላመነ ግን ኢየሱስ አለ ሃሌሉያ ከኔ ጋር በኢየሱስ ተባርኬያለሁ ይያለን እንዘምራለን
ስቀበለው ያኔ እንደ ግላዳኝ መዘገበው ስሜን በላኛው ሰማይ የቅዱሳን ተስፋ በረከቴ ሆኖኛል ቀረኝ ምለው የለም አብ ጨርሶ ባርኮኛል ስቀበለው ያኔ እንደ ግላዳኝ መዘገበው ስሜን በላኛው ሰማይ የቅዱሳን ተስፋ ስጦታዬ ሆኖኛል ቀረኝ ምለው የለም አብ ሁሉንም ሰጥቶ Yeah.
ያየውትን ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትል ምናል ቢያይልኝ ሰው ሁሉ እኔ ያየውትን ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትል ልዩና